ሰላም ጤና ይስጥልን ተመልካቾቻችን ዋሽንግተን ዲሲ ኢሳት ስቱዲዮ አክብሮ ሰላምታችንን አቀርባለን ትኩረት ዝግጅታችንን አሁን ጀምረናል ሰሞኑን የቀድሞ የኢትዮጵያ መከላከያ ሰራዊት ኤታማዦር ሹምና አሁን ራሳቸውን የትግራይ እዝ አመራር አባል አድርገው የሚጠሩት ሌተናል ጀነራል ጻድቃን ገብረትንሳይ ቃለ-መጠይቅ ሰጥተዋል። በጫካ ከገቡ ለመጀመሪያ ጊዜ በሰጡት ቃለ-መጠይቅ ብዙ ነገሮችን አንስተዋል። ይህንን መነሻ በማድረግ እንዲሁም ወቅታዊውን የኢትዮጵያ ጦር ሁኔታና አጠቃላይ ትግራይ ያለውን ክስተት በተመለከተ ከሻለቃ ማሙ ለማ ጋር ቆይታ እናደርጋለን። ሻለቃ ማሙ ለማ የቀድሞ ሰራዊት ከፍተኛ መኮንን ናቸው። በጣም አመሰግናለሁ ሻለቃ ማሙ። እኔም በጣም አመሰግናለሁ መሳይ ኢሳትን እንዱም ከባል ደረቦቼ ጋር ሁላችሁንም በጣም አመሰግናለሁ። እንግዲህ የጀነራሉ ቃለ መጠይቅ ብለን ተነስተናል። ይሄንን ያለ ምክንያት አላነሳንም። እንግዲህ የህዋት ሁኔታ ያለበት ይታወቃል። የመጨረሻ ምሽግ ውስጥ ወይም ደግሞ ከመቃብር ሆነው የሚሰጡት መግለጫ ምናልባት በትግራይ ክልል ካለው ሁኔታ አንጻር እውነት ህዋት እንደሚለው አይነት ጦር አለ ወይ የሚለውንም ነገር እናነሳለን። በአጠቃላይ የኢትዮጵያ ጦር ቁመናንም ምክንያቱም ከዚህ ከሱዳን ጋር ካለው ሁኔታ ከግብጽ ጋር ካለው ፍጥጫ ጋር በመነሳት የኢትዮጵያ የጦር አቅም ምን ደረጃ ላይ ይገኛል፣ ሱዳንና ግብጽ ያደረጉ ያሉት የጦር ልምምድም አለ። ከዛ አንጻርም አንዳንድ ሐሳቦችን ከርሶ ለመጋራት እንሞክራለን። ሻለቃ ማሙ፣ እንግዲህ ወደ ጀነራል ጻድቃን ገብረትንሳይ ቃለ መጠይቅ ልምጣ። እሳቸው ብቻ ሳይሆኑ አቶ ጌታቸው ረዳም ቃለ መጠይቅ በአንድ ወቅት ነው የተለቀቀው። የሁለቱ ቃለ መጠይቅ ተጨምቆ ሲታይ ትግራይን ነጻ ለማውጣት ብቁ የሆነ የህወሓት ጦር የተዘጋጀ ይመስላል። ለማንኛውም የጀነራሉን ቃለ መጠይቅ በጠቅላላ እንዴት ተመለከቱት? እንግዲህ አዳምጫለሁ። ጀነራሉ ያው የሚናገሩት እኔ እንኳን አንቱ ለማለት ያስቸግረኛል። የሚናገረው በሙሉ በአብዛኛው ከወታደራዊ እይታ ወጣ ብሎ በፕሮፓጋንዳው እና እንደው በቅስቀሳ ተግባር ላይ የተሰማራ ሰው የሚገልጸውን አይነት አገላለጽ ነው የሚገልጸው እና ብዙ ነገሮችን ወደ ውስጥ ገብቶ ሲያዩት አብዛኞቹ ዝም ብሎ ሀሰት ናቸው ወይም ዝም ብሎ ለፕሮፓጋንዳ ፍጆታ የሚውሉ ናቸው ዝርዝሮቹን ሳያቸው። እና ከጦርነቱ አጀማመር ጀምሮ እስካሁን እስካሉበት ደረጃ የተደረገው ገለጻ ውስጥ የተወሰኑ እውነታዎችን ብቻ ነው እኔ ማየት የቻልኩት እንጂ አብዛኞቹ ለፕሮፓጋንዳ ፍጆታ የሚውሉ እና እንደገና ይህንኑ ጦርነት አራዝሞ የህዝቡንም ሰቆቃ እልቂቱም እንዲቀጥል የማድረግ አላማን የያዘ አድርጌ ነው ያየሁት። ሻለቃ ማሙ፣ እንግዲህ እርሱም የወታደራዊ ባለሙያ ነው፣ የቀድሞ ከፍተኛ ሰራዊት የከፍተኛ ሰራዊት አዛዥ የነበሩ ነዎት እና የኤርትራንም የትግራይንም በረሃ ውጣ ውረዱን ሸለቆ ሸንተረሩን በደንብ ያቁታል። ሌተናል ጀነራል ጻድቃን ገብረትንሳይ ወታደራዊ ባለሙያ ናቸው። በዚህ ደረጃ ቃለ መጠይቅ ሲሰጡ ምናልባት ከወታደራዊ ባለሙያ እይታ እንዴት ይመዘናል በሚልም ነው እርሶን የጋበዝ ነው። እስቲ ቋንቋውንም ይችሉታል እሳቸው በትግርኛ የሰጡትንም አዳምጠውታልና ምን ምን ነገሮችን ነው ያነሱት? ጀነራሉ ጀነራሉ ያነሳው መጀመሪያ ያው ስለ ጦርነቱ አጀማመር በጣም እንትን በተሳሳተ መንገድ የጦርነቱን የጀመሩት ሌላ ወገን ነው። እንግዲህ መንግስትን ማለቱ ነው፣ መንግስት ነው ብሎ ይገልጻል። መሀል ላይ ደግሞ የሰሜን እዝ የተባለው ኃይል አጥቅተው ነው ምናምን የሚባለው ነገር ሐሰት ነው ይልና መልሰው ደግሞ የሰሜን እዝ ጦርን በአነስተኛ ኃይል ከፍተኛ የሚባል በከፍተኛ የውጊያ ብቃት የትጥቅ ደረጃ እንዲሁም የሰውና የመሳሪያ ኃይሉ ከፍተኛ የሚባለውን የኢትዮጵያን አብዛኛውን ኃይል የያዘውን በአነስተኛ ኃይል አጥቅተን
ባጭር ጊዜ ውስጥ በቁጥጥር ስር አውለነዋል ብሎ ያን የዛኑ ተቃራኒ ይናገራል። ይሄንን ዝም ብዬ ሳይሆን ሐሰትና የፕሮፓጋንዳ አገላለጽ ነው የምልበት ምክንያት ያለውን ምድር ላይ የነበረውን ሁኔታ ያው ሁሉም ሰው የሚያውቀው ስለሆነ ነው። ለምን በመንግስት ይሄ ፌደራል መንግስት ወይም ደግሞ የለውጥ ኃይል የሚባለው እውነት ለመናገር ከሆነ ልመናና መለሳለስ ነገሩን በሰላም ለመፍታት ነበር ጥረት የሚያደርገው። ይሄ ደግሞ ከምንም አቋያ አይመስለኝም። ይሄን የነገሩ ውስብስብነት ነው እንደው መንግስትን ቅዱስ አርጎ ለማሳየት ሳይሆን ያለውን ሎጂኩን ብናይ 80% የሚሆነው የአገሪቷ የመከላከያ ኃይል ከአሉ የተባሉ የጦር መሳሪያዎችን እየታጠቀ ከፍተኛ አቅም ያለው ኃይል ያለው በትግራይ ክልል በትግራይ መንግስት በሚቆጣጠረው ክልል ውስጥ ነው። እና ያንን ኃይል ላይ ጦርነት ለመክፈት ያንን ኃይል ትቶ በሌላ ኃይል መዝመት በጣም የተወሳሰበ ነገር ነው። እና ይሄንን እንግዲህ እነሱ 27 አመት ሙሉ በኢትዮጵያ ህዝብ ላይ የፈጸሙት ሰቆቃ እና ወንጀል ከዛ ለማምለጥ ሲሉ ተጠያቂ ላለመሆን ነገሩን ወደ ተወሰዱት የትግራይ ህዝብ በቃ የትግራይ ህዝብ ጉዳይ አድርገው ወደዛ በፕሮፓጋንዳ ለወጡት። ከዛ በኋላ ደግሞ የፌደራል መንግስት ካለው ሁኔታ አቋያ ይሄንን ጦርነት አለመምረጡ ለነሱ ደግሞ ጦርነትን ለማንሳት ከፍተኛ የልብልብ የሰጣቸው ይመስለኛል። ለምን እነሱ የሰሩት ይሄ ሁሉ የሚነገረው ለመስማት የሚቀፈው የነሱ ወንጀል ሁሉ የትግራይ ህዝብ የፈጸመው አይደለም። እነሱ በስልጣን ላይ ያሉት በኃላፊነት ላይ የነበሩት ናቸው። ግን በተግባራቸው ግን ያንን ሁሉ ወንጀል ወደ ትግራይ ህዝብ አዙረው በትግራይ ህዝብ ላይ ጥቃት ሊፈጸም ነው የሚል ፕሮፓጋንዳ ነበር ሲያካሂዱ የነበሩት። እና የመንግስት የሚባለው አካል ግን እዛ ያለውን ከፍተኛ ኃይል እንዴት አድርጎ ከዛ ከነሱ እጅ ሊያወጣ እንደሚችል ወይም ደግሞ ጦርነት ሳይፈጠር አንዳችም ነገር ሳይሆን ነገሩን በድርድር ለመጨረስ ያለው አማራጭ እሱ ብቻ ነው የነበረው። ከኤርትራ ጋር ሰላም ተፈጠረ፣ ጦሩን ከግዳጅ ቀጠና ነፃ ማድረግ ተችሎ ነበረ። ግን ከትግራይ ማውጣት ቀርቶ ኃይሉን እንኳን ማዛወር ቀንሶ ማዛወር አልተቻለም። ለምን? ህዝቡን አስተባብረው ከፍተኛ ተቃውሞ ተነስቶ እንዳይወጣ አደረጉ። ማለት የኃይል ዝውውር እንዳይደረግ አደረጉ። ከዛ በኋላ ደግሞ እዛው ባለበት ደግሞ እንግዲህ ይሄ የደህንነቱም ሆነ የመከላከያ ሰራዊቱ በህወሓት የዶክትሪኔሽን የተቀረጸ ሪፎርም የሚያስፈልገው ነው ወደ ሀገራዊ ሰራዊትነት ለመለወጥ። በዘር ፖለቲካ የተቆላለፈ እና አንድ አይነት ሀገራዊ ግዳጅ ለመወጣት ከፍተኛ ችግር ሊገጥመው የሚችል ኃይል ነው የነበረው እና ያንን በዛ ሪፎርም ለመስራት እዛ የቀረውን እንግዲህ አሁን እንደሚባለው 80% ትግራይ ውስጥ ያለው ሰሜን እዝ ከሆነ 20% ነው ያለው ማለት ነው። 20%ቱን ውስጥ የተደረገውን የሪፎርም ስራ በሰሜን እዝ ውስጥ ለማካሄድ አልተቻለም። አብዛኛውን አመራር የያዙት የነሱ የቲፒኤልኤፍ ሰዎች ስለሆኑ ሳቦታጅ እየተደረገ መንግስት ሪፎርም መስራት አልቻለም። ስለዚህ መንግስት ወደ ጦርነትን እንደ ምርጫ ለመውሰድ ይሄድበታል ተብሎ ሊታሰብ የሚችል አይደለም። ግን በዚህ ይሄንን ይሄ ኮምፕሊኬሽን ነው መንግስትን ወደኋላ እንዲያስብ እና እንዲቆም ያደረገው። እና ይሄን በሚያደርግ ጊዜ እነሱ መንግስትን ኃይል በእኛ ባለን ኃይል እና ከሰሜን እዝ በምንወስደው መሳሪያ ሰሜን እዝ ውስጥ ባሉ የእነሱ የቲፒኤልኤፍ አባላት እና ደጋፊዎች አማካኝነት እንትኑን ማዕከላዊ መንግስትን አንደርማይን አድርገን አንደር ኮንትሮል እናደርጋለን፣ ወረራ መፈጸም እንችላለን ብለው በእብሪት መነሳሳት
ጀመሩ ማለት ነው። መዘጋጀት ጀመሩ፣ ጦር አዋጅ ማሰማት ጀመሩ። ፊት ለፊት ማዕከላዊ መንግስትን ምንም ማድረግ አያቅተንም አሉ። መጨረሻም ላይ የሰሜን እዝ ላይ ጥቃት ከፈጸሙ በኋላ የተናገሩት አይደለም በኢትዮጵያ በምስራቅ አፍሪካ ያሁን እኛ የታጠቅነውን ያህል የጦር ኃይል እና መሳሪያ የያዘ ኃይል ሊኖር አይችልም የለም ብለው ነው የተናገሩት። ይሄንን ነው እንግዲህ ጀነራሉ በመካድ ጦርነት የጀመሩት እነሱ ናቸው ይላል አንድ ቦታ ላይ። እና ጦርነት ሊጀምሩ ወይም ደግሞ ሊወሩን ሲሉ ነው እኛ አክት ያደረግነው ይላል። ቀድመን አክት አድርገን ይሄ እንግዲህ መሬት ላይ የሌለውን ነገር ለፕሮፓጋንዳ የተጠቀሙበት ነው የምለው። ይሄ ነው አንዱ ስህተት። እና እነሱ የጦር ኃይል ሲያደራጁ ሌላው ቀርቶ ጀነራሉ ከገለጸው ውስጥ እኛ 10 ባታሊዮን በጦሎኒ ነው የሚለው። በጦሎኒ የሚለው የጣሊያንኛ አገላለጽ በጦሎኒ በጣሊያንኛ ባታሊዮን ማለት ነው በእንግሊዘኛ። በእኛ የኢትዮጵያ ጦር አወቃቀር ሻለቃ ነው የሚባለው። 10 ቦጦሎኒ አሰልፈናል አሰልጥናናል ይላል። እነዛ 10,000 ይሆናሉ። ከዛ ደግሞ ሚሊሻ ከፍተኛ ሚሊሻ ቁጥር አለ። ያ ደግሞ ዝም ብሎ በደንብ መዋጋት የማይችል ነው ቁጥሩ በዛ እንጂ ይላል። ግን እነሱ ያዩት ያ በቁጥር 10,000 አይመስለኝም፣ ምናልባት ከ100,000 በላይ ሊሆን ይችላል። ልዩ ኃይሉ ኮማንዶ ማሰልጥነዋል። እንደገና ደግሞ የሜካናይዝድ ኃይል የሰሜን እዝን መሳሪያ የሚረከብ የሜካናይዝድ ኃይል ክሩ አሰልጥነዋል። ይህ እንግዲህ በይፋ እነሱም ሲናገሩት በመንግስትም ደረጃ ሲነገር የተሰማ ነው። እና ይህን ሁሉ ዝግጅት እያደረጉ ነው እንግዲህ መንግስት። ግን ይሄንን በሚያደርጉ ጊዜ መንግስት ጦርነትን እንትን አይበል እንጂ ጦርነትን ውጊያን ለማካሄድ ወስኖ ለመጀመር አማራጭ አድርጎ አይወሰድ እንጂ ዝም ብሎ ተቀምጧል ማለትም አይቻልም። በውጊያው ላይ እንዳየነው አንዳንድ ዝግጅቶችን ያደርግ እንደነበረ፣ በተለይ በአየር ኃይሉ በኩል የአየር የበላይነትን ለማግኘት የድሮኑም የሌላውም ነገር ከጎረቤት ሀገር ጋር አሊያንስ የመፍጠር ነገር ሁሉ እንግዲህ መንግስት ሲሰራቸው ነበርና ይሄ በተለይ ዋናው ትልቅ ውሸት ሀሰት የተነገረው በጀነራሉ ምንድን ነው? ጦርነቱን ለጦርነትን እንዳማራጭ የወሰደው ቲፒኤልኤፍ ነው። ጦርነቱንም የጀመረው ቲፒኤልኤፍ ነው። ማዕከላዊ መንግስትም ሆነ ሌላ ኃይል ከኤርትራን በኩል ጦርነቱን ለመጀመር ወይም የጀመረ የለም። የጦርነትን አማራጭ የወሰዱት እነሱ ናቸው። ለምን አላማ ነው? አላማው ደግሞ በጣም ትልቅ አላማ ነው። ተሳክቶ ይሆን ነው ሻለቃ ማሞ በዝርዝር እንመጣበታለን። እሳቸው የተናገሩት ይህንን የእሳቸውን ቃለ መጠይቅ ለውይይት አጀንዳ ማቅረብ አስፈላጊ ነው ወይ የሚሉ ወገኖች ሊኖሩ ይችላሉ። ምክንያቱም ህወሓት ያከተመለት ነው። ከዚህ በኋላ እንደው አቅም ኖሮት በኢትዮጵያ ፖለቲካ ለመታየት የሚያስችል ምንም አይነት እድል እንደሌለው እየታወቀ ለምን እሱን አጀንዳ ማድረግ አስፈለገ የሚለው ነገር በአንዳንዶች መነሳቱ አይቀርም። ለማንኛውም ግን ይህንን አጀንዳ ያነሳንበት ምክንያት አሁንም የትግራይ ህዝብን ለጥፋት ለመጋለብ የትግራይ ህዝብ አሁንም የነሱን ፉከራና ሽለላ እየተከተለ ሌላ መከራ ሌላ ስቃይ ውስጥ እንዲገባ ግፊት እየተደረገበት ነው እና ያ ነገር መቆም አለበት። ከ40 ዓመታት በላይ ለህወሓት ውዱን ዋጋ ከፍሏል የትግራይ ህዝብ። ከቤት 2-3 ሰዎች ህይወታቸውን ያጡበት ነው የህወሓት የትግል ዘመንንም ስናስታውስ። በመጨረሻ ግን የትግራይ ህዝብ ያተረፈው ምንም ነገር የለም። አተረፈ ከተባለም ከተቀረው የኢትዮጵያ ህዝብ ጋር እንደው በጥሩ መንፈስ እንዳይተያይ ህወሓት ትልቅ የጥላቻ ግድግዳ በመሃላቸው ማስቀመጡ ነው። ስለዚህ አሁንም በዚህ በመጨረሻው ሰዓት መቃብር ውስጥም ሆነው የትግራይን ህዝብ ለሌላ ዙር ስቃይ ለማዘጋጀት የሚደረገውን እንቅስቃሴ በተመለከተ ነው ጉዳዩን ያነሳ ነው እና ምናልባት ሻለቃ ማሞ እንደው እሳቸው ያነሱት አንድን ነገር እርስዎ እንደ ባለሙያ እንዲመለከቱት ፈልጌ ነው። የተሸነፍ ነው ይላሉ። የተሸነፍ ነው ብዙ ሀገራት ገብተውበት ነው፣ ድሮን ገብተውበት ነው፣ ብዙ ምክንያቶች ይሰጣሉ እንጂ ያ ባይሆን ኖሮ ይህን ጦርነት የኢትዮጵያ ወታደር ወይም ደግሞ የሌላው የኢትዮጵያ መከላከያ ሰራዊት ብቻ ቢገጥመን ኖሮ አንሸነፍም ነበር አይነት የሚመስል ቁጭት ያለበት ነገር ያነሳሉ። እንደ ወታደራዊ ባለሙያ እይታ እንዲህ አይነት ነገር ያስኬዳሉ? አንድን ጦርነት ከተሸነፉ በኋላ ሁሉ ነገር ካበቃለት በኋላ እንዲህ አይነት ምክንያት መደርደር
እንዶ ባለም ታሪክስ አለ ወይ? በጣም ጥሩ። አሁን ቀደም የተከስከው ነገር አሁን እነሱ ለሚናገሩት ለሚያወጡት መግለጫ መንግስት ራሱን ዲፌንድ ለማድረግ ወይም መከላከያ ሰራዊቱ የራሱ የሆነ ብቃት አለው፣ የራሱ የሆነ የመረጃ ኔትወርክ አለው፣ የራሱ የሆነ ሚዲያ አለው፣ መናገር ይችላል። ግን እኛ እንደዚህ አይነት ነገር አንስተን መናገር የሚያስፈልገው አሁን ቀደም ብለ የጠቀስከው ነገር ነው። ሁል ጊዜ ባለፈው ቃለ ምልልስ ላይ እንደተናገርኩት የጦርነት ሰለባ የሚሆነው የሰው ልጅ ቢሆንም ከሰው ልጅ ደግሞ አብዛኛው 3-4 ጥፍ የሚጎዳው ከወታደር ይበልጥ ሰላማዊ ህዝብ ነው። ይሄንን የሁለተኛ ዓለም ጦርነትን ምሳሌ አድርገን ተናግረናል። 75 እስከ 80 ሚሊዮን ህዝብ ሲያልቅ በሁለተኛ ዓለም ጦርነት ወደ 50 ሚሊዮን የሚጠጋው ህዝብ ነው ያለቀው። ወታደር 20 ሚሊዮን ነው የሞተው ከሁሉም ሀገር። እና ያ ደግሞ በጥይት በግጭቱ ብቻ ሳይሆን ጦርነት የሚፈጥረው ረሃብ እና ሰቆቃ አለ። ይሄ አሁን የሚነገረው ሁሉ እንግዲህ የሚሆነው በምድር ላይ መረጃው ትክክለኛው ያው የሚጣራ ነው የሚታወቅ ይሆናል። እና ይሄን ነገር ለማጥራት ነው እኛም አሁን ይሄን ቃለ መጠይቅ አንስተን ሰው ለማመዛዘን እንዲችል የምናቀርበው ነገር ነው የሚሆነው። ለምን ጦርነት እኛ አልጀመርንም? ጦርነት የጀመሩት ተዘጋጅተው አቅደው ፕላን አድርገው ኃይል አሰባስበው የጀመሩብን እነሱ ናቸው እኮ የሚል ነው ጀነራሉ መግለጫ የሰጠው። ይሄንን ሰምተን ዝም እንላለን ወይስ ለሰው አይምሮ ሚዛን የሚበቃ መረጃ እኛ የምናውቀውን መናገር ከወታደራዊ እይታ አኳያ የሚለው ነው። አሁን ቅድም በጀመርኩት መሰረት መንግስት በህወሓት ላይ ውጊያ መጀመር ቀርቶ አማራጩን እንኳን ወስዶ ነበር የሚለውን እንደ ወታደራዊ እይታ አማራጩን ወስዶ ሆኖ ቢሆን ኖሮ ምን ያደርግ ነበር? ለምሳሌ እንግዲህ 80% የሚሆነው የመከላከያ ኃይሉ ትግራይ ውስጥ ከሆነ እሱን ምን ሊያደርገው ነው? ከትግራይ አውጥቶ እሱን በትግራይ ቲፒኤልኤፍ ላይ እንዲዘምት ያደርገዋል? ሊያደርገው አይችልም። ሌላ ጦር እሱ ይዛ ያለ አሁን ጀነራሉ እንደሚናገረው በወሎ በኩል በዚህ ደግሞ በሁመራ በኩል ጦር አዘጋጅተው ነበረ እኛን ሊወሩ የሚል ነው። በምዕራብ ትግራይ በኩል ምን ሊያደርግ ነው ያንን ጦር ያን ሰራዊት? እንግዲህ በብዙ ክፍለ ጦሮች ያሉት ከአንድ ሌላ ሀገር ጋር ለመዋጋት አንድን ሀገር ወክሎ ያለን ኃይል ይዛ አስቀምጦ ሌላ ኃይል የሚያመጣው እንዴት ሊሆን ነው? እና ያንን ቢያስብ ኖሮ መንግስት ወይም ይሄ ፌደራል መንግስት መጀመሪያ ውሳኔ ላይ ቢደርስ ኖሮ መጀመሪያ ያደርግ የነበረው የግንኙነት የሰራዊቱን የግንኙነት መሳሪያ በታማኞች ወይም የቲፒኤልኤፍ እንትን ኢንፍሉዌንስ የሌለባቸውን ኃይሎች በነሱ ቁጥጥር ስር እንዲሆንና በቅርብ ክትትል ሲስተም አበጅቶ ያንን ከነሱ እጅ ያወጣ ነበር። ያ አልተደረገም። ሌላ ምን አለ በወታደር አንደኛ ደረጃ ተጠንቀቅም ይባላል። ትንሿ እንኳን ማለት ነው ይሄንን ግንኙነት መሳሪያውን እንትን ባይል አንደኛ ደረጃ ተጠንቀቅም ይባላል። አንደኛ ደረጃ ተጠንቀቅ ማለት ወታደር መሳሪያውን ትጥቁን ይዞ ምሽግ ውስጥ የሚቀመጥበት ነው ማለት። ሰፈር ውስጥ ያለ እንኳን ቤት ውስጥ አይተኛም፣ መሳሪያ ይዞ በዛው በካምፕ ውስጥ ባለ መታኮሻ ቦታ ይዞ ነው። አዛዦች በኮማንድ ፖስት ላይ ነው የሚሆኑት። ከኮማንድ ፖስታቸው ወይም ከጦራቸው አይለዩም። ያንን እንኳን አላደረገም መንግስት። ለምን ያን ያላደረገበት እንዳላረገ የሚታወቀው አንድ ሺህ አሁን ጠቅላይ ሚኒስትሩ ሲናገሩ እንደውም 1010 ሲባል ነው የሰማሁት፣ 1300 ይደርሳል። መኮንኖችን በተለያየ ዘዴና ምክንያት ሰብስበው ጠርተው ነው ምክትል አዛዡ ሳይቀር የሰሜኔስ ያገቷቸው ማለት ነው። ያ ቢሆን ኖሮ ይሄ አንደኛ ደረጃ ተጠንቀቅ እንኳን ትዕዛዝ ማስተላለፍ ግንኙነቱ ሳይቋረጥ በፊት ለጦርነት የተዘጋጀ ቢሆን ይሄን ያስተላልፋል፣ ይሄ ሁሉ አይሆንም ነበረ። ከዛ ሌላ
ያው መሳሪያቸውንም ያልታጠቁ ወታደሮች በተለይ መቀሌ አካባቢ ያሉት እንደዛ በተኙበት አይታረዱም ነበር። ግምጃ ቤት ነው መሳሪያቸው። መሳሪያ ወደ መሳሪያችን ግምጃ ቤት ስንሄድ ይመቱን ነበር። መሳሪያ ግምጃ ቤቱ በራፍ ላይ መትረየስ ተጠምዷል ብለው እንግዲህ ከዛ የወጡ ሰዎች ናቸው ሲናገሩ የሰማነው። እና ሌላ ከዚህ ሌላ ምን አለ? በፍቃድና በልዩ ልዩ ምክንያት ከእንትን ከሰራዊቱ ወደ ቤተሰብ ወደ ከተማ የሚሄዱ የሰራዊቱ አባላቶችም ቢሆኑ አንደኛ ደረጃ ተጠንቀቅ ስለ ከተባለ አይሄዱም ነበር። እና ይሄንን ነው የምናየው። እንግዲህ ይሄንን ነው ለህዝብ ማቅረብ የሚቻለው። ወታደር ከሆነ መንግስት በዛ ግንባር በሰሜን እዝ ላይ ጦርነት እንደማይቀር አውቆ ጦርነትን እንዳማራጭ ከወሰደ ቢያንስ እነዚህን እርምጃዎች ይወስድ ነበረ። ይሄንን አላደረገም። ስለዚህ ጀነራሉ ያለው እነሱ ቀድመው ተዘጋጅተው ነበረ፣ ጦርነት ያነሱትም እነሱ ናቸው የሚሉት ከጅምሩ ይሄ ስህተት መሆኑን ለህዝብ ለማሳወቅ ነው። ሌላ እንግዲህ በዚሁ ላይ ውጊያው ከተጀመረ በኋላ ያለውን ሁኔታ ነው ጀነራሉ የገለጸው። በእርግጥ ጦርነት እንግዲህ የውጊያ እቅድ ሲታቀድ ቅድም መሳይ ያነሳው ነገር ድሮን መጣ ሌላ ሀገር መጣ የሚባል ነገር፣ ጦርነት ሲታቀድ ወይም ዘመቻ ውጊያ ሲታቀድ የቅርብ ጠላት አለ፣ የሩቅ ጠላት አለ፣ ምናልባታዊ ጠላት አለ። ይሄን ሁሉ ሂሳብ ውስጥ በማስገባት ነው ጦርነት የሚታቀደው። ከዛ ሌላ ደግሞ ጦርነት ወይም እቅድ የውጊያ እቅድ ኦልሞስት በሂሳብ ስራ ነው። ታንክ በታንክ ሜካናይዝድ በሜካናይዝድ መድፈኛ በመድፈኛ አየር ኃይል ባህር ኃይል ይሄ ሁሉ በስሌት ነው። ለምን ቢባል አንተ አንድ 50 ኪሎ ሜትር የሚሄድ መድፍ ቢኖርህ የመጨረሻው ሬንጅ መድፍ ማለት ነው የመድፍ ድብደባ ለማድረግ ጠላት 100 ኪሎ ሜትር የሚሄድ መድፍ ካለው ያንን ካውንተር ማድረግ ካልቻልክ አንተን በ100 ኪሎ ሜትር ይቀጠቅጣል። አንተ ያን ብትመልስ ያንተ ጥይት የሚያርፈው 50 ኪሎ ሜትር ላይ። ይሄን ሁሉ ካልኩሌት አድርገህ ነው እንግዲህ ጦርነት የሚባለው የቅርብ የሩቅ እንደገና ምናልባታዊ ጠላት። ስለዚህ አሁን የሚባለው ነገር ሌላ ደግሞ እንግዲህ በጦርነት ላይ አሊያንስ የመፍጠር ነገር የታወቀ ነገር ነው። እንደው ትላልቁን ነገር ብናነሳ በዚህ ሀገራው እንግሊዞች በሁለተኛ ዓለም ጦርነት ጀርመን ፖላንድን በወረረበት ጊዜ በ1939 እንደ አውሮፓ አቆጣጠር ፖላንድ እንደወረረ ፈረንሳይና እንግሊዝ በጀርመን ላይ ጦርነት አወጁ። እንግሊዝ ቁጭ ብሎ እዚህ ደሴቷ ላይ ጀርመንን አልጠበቀም። በቤልጅየም ድንበር በኩል ½ ሚሊዮን አርሚ ነው ያሰለፈው። ያ አርሚ እዛ ከሄደ በኋላ ጀርመኖች የቤልጅየምን እንትን ሰብረው ከበባ ስለፈጸሙበት ያው ብዙ ከፍተኛ መስዋዕትነት ከፍለው ወደ 400,000 የሚጠጋውን ኃይላቸውን ይሄ ዳንከርክ ይባላል፣ አሁን ሚራክል ዳንከርክ ይሉታል፣ በየአመቱ ያከብሩታል። እና በሀገሪቷ ላይ ያለ ከሶስት ሰው ከሚጭን ጀልባ አሳ ማጥመጃ ጀምሮ እስከ ትልቅ መርከብ ድረስ ያለውን በአዋጅ ጥሩ መሪ ነበራቸው፣ ጥሩ የጦር ዎር ታይም ሊደር ነበራቸው። በዛ አማካኝነት አዋጅ ተነግሮ እያንዳንዱ ሲቪሊያን ኢንቮልቭ ሆኖ 400,000 ሰራዊት ወደኋላ ወደ ደሴቷ እንግሊዝ እንዲያፈገፍግ አድርገው ነው በመርከብ እንግዲህ ሰርቫይቭ ያደረጉት ሁለተኛ ዓለም ጦርነት። እና አሊያንስ ትፈጥራለህ። ኤርትራ በእነሱ የሰሜን እዝን ጦር መሳሪያ ወስደው ሰሜን እዝን ተቆጣጥረው ከዛ በኋላ ኤርትራ ከኢትዮጵያ መንግስት ስልጣን ለመመለስ ወደ ኢትዮጵያ ወደ መሀል ሀገር ውጊያ አድርገው ጨርሰው ከዛ በኋላ ወደ ኤርትራ ወይም ደግሞ በሁለቱንም ፌዝ እንዋጋለን ካሉ ወደ አማራም ክልል ወደ ኤርትራም ዘመቻ ያደረጉ እንደሆን ያንን እስኪያደረጉ ድረስ ቁጭ ብላ ትጠብቃለች ማለት ዘበት ነው። ይሄ እንዴት አስር ነገር መጣብን እንደዚህ ያለብን የሚባለው ነገር ይሄ ሳይታለም የተፈታ ነገር ነው።
ኤርትራ ዝም ብላ አትጠብቅም። በርግጥ ወዳጅ በወዳጅነቷም ጊዜ ቢሆን በጠላትነቱም ጊዜ ቢሆን ጠላትነቱም እንዳለ ቢሆን ኤርትራ እንደውም እነሱ ያንን ኃይል ይዘው ሲሄዱ ወደ ማhall ሀገር እንደዳለን ያሉትን ያማራ ኃይል አለ። እንደገና ደግሞ የተቀረው በኦሮሞም በሶማሌም በደቡብም ያለው ልዩ ኃይልም ሆነ ሌላ ኃይል ክተት ተጠርቶ ይዋጋቸዋል እንጂ እንደ ድሮ እንዳለፈው ጊዜ ቁጭ ብሎ በቤቱ መንገድ እየመራ የሚያስገባቸው የለም። እና ያንን ውጊያ በሚያደርጉ ጊዜ እንደውም ኤርትራ በወዳጅነት በስምምነት ባይሆን በቀጥታ የምትፈልገውን የትግራይ ስትራቴጂክ ቦታ ሁሉ ማስተ ይችላል። ለምን ኤርትራ ጦር የኢትዮጵያን ጦር በወያኔ ዘመን የነበረውን ጦር ለመገዳደር ያደረጀችው ኃይል አለ። እና ሁለቱንም ኃይል በሁለት ወገን ይዋጋሉ ማለት ዘመን ነው። እና ይሄንን ታሳቢ ማድረግ የውጊያ እቅድ ነው ያቀድ ነው የሚል ወታደር ሊናገር አይችልም። በርግጥ እብሪት እና ፖለቲካ ከዛም በላይ ዘር ፖለቲካ ወታደራዊ ይታን ሊጋረደው ይችላል። ወቀቱ እንኳን ቢኖር ሁለቱም መሆን አይችልም። ወይ ወታደር መሆን አለበት ወይ የዘር ፖለቲካ አራማጅ ዘረኛ መሆን አለበት። እና ሁለቱ ነገር እንትን ስላለ ይሄ ነገር ነው ማየው በጀነራሉ ላይ ሰለቃማሞ እሳቸው ብዙ ነገሮችን ነው ያነሱት። ሌተናል ጀነራል ጻድቃን ገብረትንሳይ ጦርነቱ ከፋሺስት ወራሪ ጋር የሚደረግ ጦርነት አድርጎም የገለጹበት ሁኔታ አለ። ጦርነቱ ህዋትን ለመምታት ሳይሆን የትግራይን ህዝብ ለማንበርከክ የተደረገ ነው። የትግራይ ህዝብን ታላቅ ህዝብ ነው ብለው በተለየ ሁኔታ ከሌላው የተቀረው የኢትዮጵያ ህዝብ የተለየ ህዝብ አድርገው ነው የገለጹት። ያንን ህዝብ ለማንበርከክ የተደረገ ጦርነት ነው ነው የሚሉት። በዋት ላይ የተወሰደ እርምጃ ነው የሚለውን መጥቀስም የፈለጉ አይመስሉም። ቀጥታ ከትግራይ ህዝብ ጋር አያይዘውታል። ውጊያው የአማራ ኤሊቶች አማራ እና የኤርትራ ሻቢያ ነው የሚሉት በጥምረት የከፈቱት ጦርነት ነው ብለው ይገልጻሉ። ብዙ ነገሮችን ነው የሚነካኩት። እውነት ለመናገር አንዱን ይዞ ጨብጦ ሀሳባቸው እንዲህ ነው ብሎ ለመረዳትም የሚቸግር ነገር ነው ያለው። ግን ወታደር ናቸው። ምናልባት የጀነራልነቱን የሚያገኙት እንግዲህ በውሃት ዘመን እንደነበረው የኮታ ጉዳይ ነው ወይስ ልምዱስ የላቸውም ወይስ እርሶ እንዳሉት ዘረኝነት ልቦናቸውን ጋርዶት ይሆን? የሚታወቅ ነገር የለም። በኮር ደረጃ ጦር እያዘጋጀን ነው ብሏል። መረጃዎች እንደሚያመለክቱት አራት የህወሓት ታጣቂዎች አንድ ክላሽ አራት ታጣቂዎች ለአንድ ክላሽ ነው ኮታው የሚያሳየው። እና በዛ ደረጃ ያለ ቁመና እንዴት ነው በኮር ደረጃ እያዘጋጀን ነው በቅርቡ እንደመስሳለን የሚል ፉከራ ውስጥ መግባት? እንደው ከሌላው ቢናገረው የወታደራዊ እውቀት የለውምና ብዙም ላይፈረድበት ይችላል። እሳቸው ግን ቢያንስ ኢትዮጵያን የምታክል ሀገር የመከላከያ ኤታማዦር ሹም የመሩ ሰው ናቸው። እና ከእሳቸው ይህን ሲሰሙ እንደው ምንድን ነው ያሉት? ህወሓት በኮር ደረጃ አይደለም እንደው የመቶስ አዘጋጅቶ ለመዋጋት ቁመና ላይ አለ ማለት ይቻላል? ይህንም ሰምቼዋለሁ። አንደኛ ያው ቅድም እንደተናገርኩት በጣም የሚያሳዝነው እና እንደው በዚህ ጊዜ እንዲህ አይነት ነገር የሰውን ህሊና በሀሰት እየመረዘ እና እየለወጠ እንዲህ አይነት ችግርን በሀገራችን የሚመጣ ነገር እየሰሙ ማዘን በጣም እሱ ነው እንቅልፍ የሚነሳው። ለምን አሁን የትግራይ ህዝብ እነሱ እንደ ፖለቲካ ድርጅት ቲፒኤልኤፍ የሚባለው በኢትዮጵያ ላይ የፈጸሙት በምድር ላይ በቃ አሉ ከተባሉ ሰቆቃዎች ጋር የሚወዳደር ነገር ነው። በሰው ልጅ ላይ በወንድ በሴት በትልቅ በትንሽ ለስልጣናቸው ሲሉ በዝርፊያው በሀብት ዝርፊያው በሰውን በማፈናቀል የሰውን ሀብት በመንጠቅ በጉልበት ይህን ሁሉ ግፍ ለ27 ዓመት ሲፈጽሙ ቆይተው ተጠያቂ ሊሆኑ የሚችሉት መጠየቅም ካለ አዝማሚያው እንደውም የመጣው የለውጡ ኃይል ተጠያቂነትም ላይ ያተኮረ አይደለም። ድሮ በደርግ ጊዜ ገና ደርግ ስልጣን ላይ እርካብ ላይ መውጣት እንደጀመረ ነው እነዛን በንጉሱ ዘመን የነበሩ የፊውዳል ስርዓት ነው የነበረው። ያ የፊውዳል ስርዓት የንጉሳን እንትን አገዛዝ ሞናርኪ ነው። ያንን ሌላው ዓለምም ላይ ያለ ነገር ነው። እና ያንን ያደረጉ ወዲያው ነው ያ ሁሉ አደጋ የደረሰባቸው እና የተገደሉት። ከዛ ቀጥሎም ደግሞ በደርግ ጊዜ ደግሞ በደርግ ያው ቲፒኤልኤፍ ስልጣን ላይ ሲወጣ
የደርግ ባለስልጣናት በቁጥጥር ስር ሆኖ ከ20 አመት በላይ ታስረዋል። ግማሾቹም ሞተዋል በእስር ቤት፣ ግማሾቹም ያው ከ20 አመት ታስረው ወጥተዋል። እና 20 አመት ቀላል አይደለም። እና አሁን ደግሞ የመጣው ምንድነው ከዛም ያነሰ ነው። እኔ እንደማየው ከሆነ እንደ ደቡብ አፍሪካም ይሄ ትሩስ ኤንድ ሪኮንሲሊሽንም ወይ ፒስ ኤንድ ሪኮንሲሊሽን ተብሎ እንደዛ የጀመረ ይመስላል እንጂ እነሱም ይሄን አለም የሚመጣባቸው አደጋ የለም። ግን በከፍተኛ ህብረት ስለታጠሩ እንደገና ደግሞ ከዛ ከነበሩበት ከፍተኛ የስልጣንና የፈራጭ ቆላጭነት ደረጃ ወርደው ዝቅ ለማለት እና ያዟቸው በነበሩ ሰዎች መታዘዝን ወይም ዝቅ ብሎ መታየትን እንደ ሞት በመቁጠር ነው ይሄንን የነሱን ኃጢአትና የነሱን ግፍና በደል ወስደው ትግራይ ህዝብ ላይ የጫኑት። በምን ህሊና ነው አሁን ያ እንደ ማንኛቸውም ሀገር ገበሬ እንዳማራው እንደኦሮሞ ገበሬ ያንን የመሰለ እንደዛ ተጎሳቅሎ የለት ጉርሱን አርሶ መሬት ቆፍሮ ወቅቶ ዘርቶ የሚኖር ገበሬ በሌላው ህዝብ ላይ የበላይ ሆኖ ለመኖር ወስኖ በህዝብ ላይ ግፍ የሚፈጽምበት ምንም ምክንያት የለም። እና ወስደው እዛ ህዝብ ላይ ነው የጫኑት። በጣም ያሳዝናል። እና ስለዚህ ነው እኛም እንግዲህ ይሄን ነገር ለምን አንነጋገርም እንለው። እና ከዛ በኋላ ግን አሁንም ያ ነገር አላቋረጥም። ይሄንን አሁን ከፍተኛ እነሱ በቀሰቀሱት ጦርነት በርግጥ ነው ቀደም ያልከው የድሮን ነገር ድሮን የአረብ ሀገር የመጡ ድሮኖች ይባላል። እኔ ግን አይመስለኝም መንግስት ራሱ በውስጥ በሌላ በኩል አየር ኃይሉን ያጠናክራል ማለት ያው የዘመኑ የውጊያ ቴክኖሎጂ ድሮን አንደኛው ነው። ከተዋጊ ጀትም ከሄሊኮፕተርም በበለጠ ኤፌክቲቭ የሆነ በተለይ በሰርቬላንስ ስራ እንደዚህ አይነቱን የሽምቅ ውጊያ አሉበት ድረስ በቀን በሌሊት ጀነራሉ ሲናገር ያው ሰምተው ይሆናል በሌሊት ጭምሮ ኦፕሬት እያደረጉ አንድ መካናይዝድ ብርጌድ ለማጥቃት የተዘጋጀ በዛላምበሳ ግንባር እንደገና ደግሞ በሌላም ግንባር እንደዚሁ በጣም ጠንካራ መከላከያ የተባለ በዛም እንደዚሁ አውድሞብናል ብሎ እያማረረ ነው የሚናገረው። ግን አንድ ኃይል ጦርነቱን ሊያሸንፍበት የሚችለውን ሚንስ ሁሉ ነው የሚጠቀመው። አንተ ደግሞ ያንን ካውንተር ልታደርግበት የምትችልበትን ነገር አስቀድመህ ያዘጋጀው ወይንም በሂደት የምታዘጋጀው ነገር እስከሌለ ድረስ ተጠቂ ነው የምትሆነው። እና እነዚህ ድሮኖች በሌሊት ሁሉ ኦፕሬት የሚያደርጉት እንግዲህ ተርማል ኢሜጅ ካሜራ ይኖራቸዋል እና ሰውን እና መሳሪያዎችን ማየት ይችላሉ በሌሊት። እና የገሬላ ውጊያ አይነት ለማድረግ እንኳን የሚያስቸግር ነው የሚሆነው። እንግዲህ አሁን ወደ አነሳው ጥያቄ ስመጣ ኮር ደረጃ ክፍለ ጦር ደረጃ እያደራጀን ነው የሚለውን ገለጻ የጀነራሉን ገለጻ ሰምቻለሁ። እና አንተም ብለሃል ሻለቃ ብለሃል አንድ ጓድ በአቨሬጅ 9 ሰው የመቶ ወይም ፕላቶን የሚባለው ወደ 30 ሰው ከዛ ሻምበል ሲባል ደግሞ ወደ 100 ምናምን ሰው ሻለቃ ሲባል ወደ 400 እንግዲህ 400 ሰው ሻለቃ ያልከውን አንተ ያልከውን ብንወስድ 400 ሰው እንዴት አድርገህ ነው ሃይድ የምታደርገው? ከነዚህ ሁሉ የኤር ሰርቬላንስ አለ። እዚች ላይ አንድ ነጥብ እንዲይዙልኝ ፈልጌ ነው። ምናልባት መለሳለሁ። በኮር ደረጃ ማደራጀት ይችላል ህወሓት በአሁን ሰዓት ባለው አቅም? ወደ ውጭ ለመውጣት ሙከራ አደረጉ በሁመራ በኩል ግን አልቻሉም። ከሱዳን ጭምር ገብቶ እነሱን ለማስመለጥ ሙከራ ተደርጎ ነበር፣ አልቻሉም። የመጨረሻ እድላቸው የመጨረሻ ሙከራቸው ከሽፏል። ቆሞ ለመዋጋት ሳይሆን ነፍሳቸውን ለማትረፍ ነው አሁን ያሉት የህወሓት ጦር አዛዦችም ሆነ ሲቪል አመራሮች ሙከራ ላይ ያሉት እንጂ ቆሞ ለመዋጋት የሚያስችል ቁመና እንደሌላቸው ይታመናል። ግን እሳቸው በኮር ደረጃ እያደራጀን ነው። እሱን እስቲ እናቆየው። እንደው ስለ ውጊያው ተጠይቀው ስለነበረው ውጊያ የተናገሩትን በአጭሩ ላስቀምጠውና እንዴት ተረዱት የሚለውን ነገር ከእርሶ ብንሰማ ጥሩ ነው። ስለ ውጊያው ምን ይላሉ? በውጊያው በኢትዮጵያ ኃይል ከፍተኛ ጉዳት ከደረሰ በኋላ የውጊያው ቀዝጣ የቀየሩት ከአረብ ሀገራት የመጡት ድሮኖች ናቸው። ከሰሜን እዝ የወሰድነውና የምንጠቀምበት መሳሪያ እየለዩ ማጥቃት ጀመሩ። ታንክ፣ መድፍ፣ ጥይት፣ ነዳጅ፣ ስንቅ
ቀንና ለሊት በተደረገ ድብደባ ከጥቅም ውጪ አደረጉብን። አዲዘሞ የነበረው ሜካናይዝድ ጠንካራ መከላከያ በድሮን ፈረሰብን። በራያ ግንባር የነበረ አንድ ለመልሶ ማጥቃት ያዘጋጀነው ሜካናይዝድ ብርጌድ ባንድ ለሊት በማቋረጥ ድብደባ ተደመሰሰብን። የግምት ውስጥ ያልገባ የውጊያ አይነት ስለነበረ የፈጠረው ሳይኮሎጂ ጫና ቀላል አልነበረም። 12 ክፍለ ጦሮች የኢትዮጵያ 30 ክፍለ ጦሮች የኤርትራ እንዲሁም የአማራ ልዩ ኃይል ፋኖ ዘመተብን ይላሉ። ምን ማለት ነው እንግዲህ ይሄ? ምን ያህል ጦርነቱ እንደከበዳቸው ነው። አልተዘጋጁም እንደው እንዲህ አይነት ነገር ሊመጣ እንደሚችል መገመት አይደለም የጦር ሐላፊ የነበሩ ቅርና ማንንም ሰው የሚጠብቀው ነው። የዋትን ባሪ በመስራቅ አፍሪካ የደቀነውን አደጋ ሲታሰብ እንዲህ አይነት ኃይሎች አይደለም ሌላም ነገር ተጨምሮ ህዋትን ከመድረገጽ ለማጥፋት ቢደረግ በጣም የተቀደሰ እንደሆነ ይታመናል። ምክንያቱም ህዋት ከነበረው አጥፊ ተግባር አንፃር ስለዚህ የሳቸው እንዲህ ማለት ምን ትርጉም ይሰጣል? ምን ለማለት ፈልገው ነው? ይሄን ነገር ይሄ ድሮን የሚባለው ያው ኤር የአየር የበላይነት ባለ ጊዜ የምታደርገው ነው። እነሱ መጀመሪያ መስሏቸው የነበረው ባለፈው ውይይታችን እንዳነሳ ነው የኤር ዲፌንስ ሲስተሙን በሙሉ ተቆጣጥረን ምንም አይነት የአየር ጥቃት በትግራይ ላይ ምንም አይነት አየር በትግራይ ምድር ላይ አይበርም የሚል ነው አዋጅ ያሰሙት። ልክ የሰሜን እዝን ተቆጣጥረናል ባሉበት ጊዜ ያ እንግዲህ የእነሱ ሚስ ካልኩሌሽን ነው። ባለፈውም እንዳልነው እንደተወያየ ነው ይሄንን ጉዳይ አሁን ከጀነራሉ አነጋገር እንደሚሰማው ምንድን ነው እነዚህ ድሮኖችም ሆነ የተዋጊ አውሮፕላኖች እነዛ የሚፈልጓቸውን መሳሪያዎች አስቀድመው መተውባቸዋል። ይሄ ታሳቢ ነው የሚሆነው በጦርነት ጊዜ ያንን ጉዳት ይባላል ጉዳት ማስወገጃውን ነው ያላዘጋጁት እና ይሄ በዚህ ምንም ኤክስኪውዝ ሊሆን አይችልም። አንተም ያለህን ሚንስ ሁሉ ተጠቅመህ ነው ጠላትን እነሱም ያላቸውን ሚንስ ሁሉ ከሴሜንዝ መሳሪያ ወስደው ሮኬት ወስደው ሚሳይል ወስደው ሰርፌስ ቱ ኤር ሚሳይል ተረክበው በራዳር ተረክበው ነጥቀው ማለት ነው ዘርፈው በዛ አማካኝነት በአፍሪካ በመስራቅ አፍሪካ ትልቅ ኃይል ፈጥረው የኢትዮጵያን መንግስት እንደገና መልሰው ለመቆጣጠር ነው ያላቸውን ሁሉ ነው የተጠቀሙት። መንግስት ደግሞ ያለውን ሚንስ ሁሉ ወይም የኢትዮጵያ ኃይል መከላከያ ኃይል ያለውን ኃይል ሁሉ ተጠቅሞ ደግሞ ይሄንን ካውንተር አደረገ። ይሄን ብቻ አይደለም አንተ ያልከውን ብቻ አይደለም ጀነራሉ ምን ይላል በዚህ በእንትን ግንባር በባከር ግንባር እንትን አደረጉብን 33ኛ ክፍለ ጦርና የአማራ ልዩ ኃይል ፋኖ ዘመተብን እንዴ እነሱ ሄደው ነው ያጠቁት በሄ ቀራቀር በሚባለው በኩል በትግራይና የአማራ ክልል ተብሎ እንትን የሚባለውን ያንን ነው ሄደው ያጠቁት በዛ አምስተኛ ሜካናይዝድ መሰለኝ እዛ ያለውን ለመቆጣጠር እና እነሱ የሜካናይዝዱ ተከላከላቸው። ከዛ ደግሞ እዛ የቀረበ እነሱ የተቃወሙት የምዕራብ እዝን ለማቋቋም ሰሜን ምዕራብ እዝ የሚባለው እንግዲህ በዚህ በእኔ እንደገባኝ ከሆነ ይሄ የአባይ ግድብን በተመለከተ ያለውን ስጋት ለመከታተልና ለመቆጣጠር በዛ ሰሜን እዝ ምዕራብ የተቋቋመው በዛ ምክንያት ይመስለኛል። እና አንድ ልዩ ኮማንዶ ክፍለ ጦርና 33ኛ ክፍለ ጦር በዛ በኩል ባከር በኩል ውጊያ ከፈቱብን። ያው ውጊያ አልከፈቱም እነሱ ናቸው ሄደው ያጠቁት ተከላከሉ። ከዛ በኋላ መልሶ ማጥቃት አደረጉ በዛ በኩል እስከ ተከዜ ድረስ። እንግዲህ ጀነራሉ ካሉት ውስጥ ወይም ካለው ውስጥ እኔ የምቀበለው የምንስማማበት አንድ ነገር ብቻ ነው። እኛ ያለን ኃይል ተከላክሎ ጠላትን ተከላክሎ መክቶ ሊቋቋም የሚችል አይደለም ያሉት ትክክል ነው። እና ያ ቁጥር ብቻ ቁጥር ላይ ነው እነሱ የተማመኑት። ቁጥር ተደርጓል በከፍተኛ ቁጥር ነበረው ግን መከላከልና ማጥቃት የተለያየ ነው።
መከላከል ከማጥቃት ይልቅ ትንሽ እንትን አለው ሶፊስቲኬሽን አለው መደራጀት ያስፈልጋል መከላከያ ማደራጀት ያስፈልጋል በመከላከል ውጊያ ልምድ ያስፈልጋል የመከላከል ውጊያ ስርዓቶችን ሁሉ ጠብቆ ካልተዘጋጁ በስተቀር ጣላት በቀላሉ ሊሰብር ይችላልና ያ እነሱ በአጭር ጊዜ ውስጥ አሰልጥነው በቁጥር ብቻ ከፍተኛ ደረጃ የደረሰ ኃይል ሊከላከል አይችልም በዚህ እንስማማለን ቁጥሩና ግን አለስማማም 10000 ያሉት 10000 ለማለት ለማሳነስ የተሞከረው 10000 አይደለም በ10 ጊዜ እጥፍ ነው የሚሆነው ምናልባትም 20 ጊዜ እጥፍና ያ ነው የሆነውና ለምን ይሄ ሆነ ጣላት ለምን ይሄን አደረገ ሁሉም ባለው ኃይልና መሳሪያ ተጠቅሞ አላማውን ማሳካት ጦርነቱን ማሸነፍ ነው የሚፈልገው ቀደም ያልከው የኮር መደራጀት ይሄ ሁሉ ጥቃት ከደረሰ በኋላ መጀመሪያ በሰራዊት ለማደራጀት ኮሙኒኬሽን ያስፈልጋል ኮርዲኔሽን ያስፈልጋል ሎጂስቲክ ያስፈልጋል ከቦታ ቦታ የምትንቀሳቀስበት ትራንስፖርት ያስፈልጋል ጦሩን ለማዋቀር በርግጥ አሁን ባሁን በጦርነቱ ምክንያት የደረሰ ብዙ ችግር አለ መፈናቀል አለ እንደገና ደግሞ የሚነገሩ በሰባዊ መብት ረገጣ በኩል ብዙ ጉዳቶች እንደደረሱ እና ወጣቱን በተለይ በቁጭትና በልህ ወደ እነሱን እንዲቀላቀል እንዳነሳሳ ወይም ደግሞ በቅስቀሳ በቀላሉ እዚህ ያለውን ጦር ክላሽ ታጥቃችሁ መደምሰስ ትችላላችሁ እየተባሉ ምንም ማውቁ ወጣቶች በሰለጠነና ከስካፈንጫው ከታጠቀ ወታደር ጋር እንዲገጥሙ ያረጉ ብዙ ነገር ደርሷል እና ያ ነገር የተወሰነ ወጣት እንዲያገኙ አድርጓቸዋል ቀደም እንዳልከው ሎጂስቲክ ያልኩት መሳሪያ አለ ጥይት አለ ያንድ ጊዜ ዙር ጥይት ቢኖር ከተኮስከው በኋላ የምትተካው ጥይት ያስፈልጋል ቀለብ ያስፈልጋል መዳኒት ያስፈልጋል እንዳልኩት ዋናው ደግሞ ኮሙኒኬሽን ያስፈልጋል የሬዲዮ ኮሙኒኬሽን የስልክ ኮሙኒኬሽን በአሁኑ ጊዜ ባለው ቴክኖሎጂ አማካይነት የመንግስት ኃይል በጥብቅ የሚቆጣጠረው ነው እና አንድ ሻለቃ ጦር እንኳን ማደራጀት በተለያየ ቦታ አድርገህ በአንድ ሻምበል ደረጃ እንኳን አድርገህ ማደራጀት በጣም ይከብዳል እንኳን አይደለም አንድ ኮር ማለት እኮ ከአንድ ክፍለ ጦር በላይ ሲሆን ማለት ነው ሁለት ክፍለ ጦር ለምሳሌ አንድ ክፍለ ጦር በአማካኝ 10000 ይሆናል ከ10000 በላይ ኃይል ሲኖር ሌላ 10000 ስትጨምር ያንን የሚያስተባብር ኮር ወይም እዝ ወይ ኮማንድ ሚል ታበጅለታለ ሁለቱን ክፍለ ጦሮች የሚያስተባብር አሁን እነሱ የትግራይ ሰራዊት እዝ ሴንትራል ኮማንድ በሐላፊ ነው ብለው ነው ጀነራሉን የሚያቀርቡት እና ሴንትራል ኮማንድ እንግዲህ ሴንትራል ኮማንድ የሚባለው እዝ ነው እዝ ደረጃ የደረሰ ኃይል አደራጅተው ከመንግስት ወይም ከመከላከያ ኃይል እይታ ሆኖ ያደራጃሉ አላቸው ማለት ዘበን ነው ቀደም እንዳልከው 10 20 30 አድርገው በመቶ ደረጃ የሚመጣውን ወጣት ያላቸው መሳሪያ ያስተጣጡ ምናልባት ሄዶ በመዝረፍ እና ሽምቅ ግድያ በማድረግ ይሄንን በማድረግ ሊንቀሳቀሱ ይችላሉ በጣም የኢንሰርጀንሲ እንቅስቃሴ እንጂ ጦር አደራጅተው ለመዋጋት የሚያስችል ሁኔታ ውስጥ እንዳልሆኑ ነው እኔ የምገምተውም የማምነው ሸለቃማሙ እንግዲህ ቀደም ሲልም ለዚህ ውይይት ይህንን ርዕሰ ጉዳይ የመረጥነው አንድም የትግራይ ህዝብ ዳግም ሌላ አልቂት ውስጥ እንዲገባ ህዋትን የማይነሳውን ከሞት መነሳት የማይችለውን ህዋት ለዛ ሲል ዋጋ እንዲከፈል የሚደረግ ቅስቀሳ አለ እሳቸውም አቶ ጌታቸው ረዳም ያንን ፕሮፓጋንዳ ነው ሰሞኑን ብቅ ብለው ያደረጉትና የትግራይ ህዝብ ምን አይነት አቋም መውሰድ አለበት እዚህ ወቅት ላይ ያኔስ ቢያንስ መንግስት ነበሩ ቢያንስ ጫካ ውስጥም ይያሉ ነፍስ ያለው እንቅስቃሴ ያደርጉ ነበር አሁን ግን ሁሉ ነገር ካበቃለት ከጃቸው ካመለጠ በኋላ አብዛኞቹ መሪዎች ከተገደሉ ብዙዎቹ ወደ እስር ቤት ከገቡ በኋላ ምንም ነገር በሌለበት አሜሪካና አንዳንድ ምዕራባውያን በሚሰጡት ድጋፍ በዛ ብቻ ተማምነው የወጡ እንዲህ አይነት ቅስቀሳ የሚያደርጉትን ተማምኑ የትግራይ ህዝብ ከዚህ በኋላ ዋጋ መክፈል አለበት የሚለው ነገር ይነሳል እንደውዛ ላይ አስተያየት እንዲሰጡበት ነው ሌተናል ጀነራል ጻድቃን ገብረትንሳኤ ወጥተው ያንን ነው ያሉት አሁንም የትግራይ ህዝብ ለህዋት ዋጋ እንዲከፍል ህዋት ዳግም ወደ ስልጣን እንዲመጣ የማይቻል ግመል በመርፌ ቀዳዳ መሽለኩ እንኳን የሚቀላትን ህዋት የማያደርገውን ነገር እንዲያደርግ ነው የጠየቁት ያለውና የትግራይ ህዝብ ውሳኔ እዚህ ላይ ያስፈልጋል
ታሪካዊ ውሳኔ መወሰን ያለበት እንደሆነ ይታመናል። ከተቀረው ኢትዮጵያ ህዝብ ጋር አንድ ላይ እድል ጣፋንታውን መወሰን ያለበት ህዝብ ነው። ለብቻ ለዋት ሲልከ እንደገና ሌላ እልቂት ውስጥ መግባት የለበትምና እንደው ምን ማለት ይቻላል? በዚያ አጋጣሚ የትግራይ ህዝብ ምንድነው ማድረግ ያለበት? ነገ ከነጎዲያ ሊመጡ ይችላሉ ሌሎች የተደበቁ የሳቸውን አይነት የጦር አዛዦች ወጥተው አሁንም ፍለጠው ቆረጠው ሊሉ ይችላሉ። የትግራይ ህዝብ ግን ምንድነው ማድረግ ያለበት? እንደም አንድ የዘነጋሁት ነገር እንዴት እነዚህ የቲፒኤልኤፍ መሪዎች ከጊዜ ወደ ጊዜ እንዴት ኃላፊነት የጎደለው ስራ እንደሚሰሩ እና በህዝብን በሐሰት ቅስቀሳ ከጎናቸው ለማሰለፍ ሌት ተቀን ከመስራት ባለፈ ያ ቅስቀሳቸው ምን ያመጣል የሚለውን ነገር ጨርሶ የማያስቡ በዚህም በቃ ለምደውት ወይም ተከናውት በቃ ባህሪያቸው ሆኖ የኖረ ነገር የማይለወጥ ነገር እንደሆነ ነው ማለት። አሁን ባለፈው ቀደም ስለ ድሮን ተወርቷል እና ስለ ሌላው ጦር ኃይል ደግሞ በዚህ በአማራ በኤርትራ ተብሏል። ይሄን ያው የጦርነት ባህሪ ነው ይሄ። እንኳን ኢትዮጵያዊ የሆነ ለኢትዮጵያ አንድነት የቆመ ኢትዮጵያን ለማፍረስ የተነሳ ኃይልን ለመዋጋ ቀርቶ ከጎረቤት ሀገርም ያ አደጋ የሚያሰጋው አሊያንስ ፈጥሮ እንደሚዋጋ እንደሚከላከል ያንን አደጋ አስቀድሞ የታወቀ ነገር ነው። ግን አሁን ለምሳሌ ቀደም የዘነጋ ነው እነሱ ሮኬት ወደ ባህር ዳር ወደ ኤርትራ የተኩሱት የነበረው ሮኬት እና ወደ ጎንደር የተኩሱት የነበረው ሮኬት አንዱ ከመቀሌ ከተማ አጠገብ ሆነው በዚህ በመድፍ ካውንተር ባትሪ የሚባላል በመድፈኛ ካውንተር ባትሪ እንግዲህ አንድ መድፍ ወይም አንድ ሮኬት ሲተኮስ ያንን በሚመጥን ወይም ከሱ የበልጥ ኃይል ባለው የካውንተር ባትሪ ተኩስ ይደረጋል። ካውንተር ባትሪ ኤሪያ ቦምባርድመንት እና ያንን የሚተኩሰው መሳሪያ በማስቆም የሚያደርስብህን አደጋ ለመታደግ ኤሪያውን በሙሉ ነው የምታነደው። እና የኢትዮጵያም ሆነ የኤርትራ መንግስት ያንን ሮኬት ካውንተር ለማድረግ ምናልባት በተመጣጣኝ ሮኬት ወይም ደግሞ ከዛ በላይ ፓወርፉል በሆነ ሮኬት ባራጅ ያንን ሮኬቱ የተተኮሰበትን ኤሪያ ሎኬት አድርጎ ቢደበድብ በመቀሌ ከተማ ህዝብ ላይ የሚደርሰውን ጉዳት እነሱ የሚያስቡ ሰዎች አይደሉም። ግን ይሄ አልተደረገም። በከተሞች ላይ ሮኬት እንዳልተተኮሰ እንኳን ሮኬት መድፍ እንኳን እንዳልተተኮሰ ያው እያረጋገጡ ነው የመከላከያ ባለስልጣናት። ከኤርትራም የተተኮሰ የመልስ ወይም ካውንተር ባትሪ ተኩስ የለም። ይሄን ካልኩ በኋላ ወደ እነሱ አሁን ይሄንን በተለይ የጦር አዛዦች የነበሩትም ሆኑ የፖለቲካ ሰዎች እየወጡ የሚያወሩት ነገር እኔም ማምነው ምገምተውም ትክክለኛውም የሚሆነው እነሱ መጀመሪያ ነገር ወደ ውጭ ሀገር የመውጫ በር ከተገኘ መጀመሪያ የሚወጡ እነሱ ናቸው። አሁን በሩ ስለተዘጋ ነው እንጂ መጀመሪያ ጥለው ይሄን ሁሉ ሜስ ከፈጠሩ በኋላ ይሄን ሁሉ ሰቆቃ በትግራይ ህዝብ ላይ የትግራይ ህዝብ ሲባል በመከላከያ በኩል የተቀረው ኢትዮጵያ ልጅስ የሚያልቀው በውጊያ ላይ የሚያልቀው ለእያንዳንዷ መሬት እኮ የሰው ልጅ ደምና አጥንት ህይወት እየተከፈለ ነው ውጊያ የሚደረገው። ይሄን ሁሉ ነገር ካደረሱ በኋላ ቀዳዳ ቢያገኙ እነሱ እዚህ ኢትዮጵያ ምድር ሆነው በዚህ የኑሮ ደረጃ አይቆዩም፣ ይወጣሉ። የታወቀ ነገር ነው። አንዱ ይሄ ነው። ሁለተኛው ኢትዮጵያ ውስጥ ያለው ሁኔታ አሁን እንደምናየው የሞት ሽረት ጉዳይ አይደለም። ኢትዮጵያ ውስጥ የትኛውም ህዝብ ከአሁን በኋላ ኢትዮጵያ ውስጥ የዲሞክራሲ ስርዓት ተመስርቶ ሁሉም በኩልነት እንግዲህ ችግር የሚሆነው አንዱ የሌላው የበላይ ልሁን ካላለ በስተቀር በኩልነት ለመኖር የዲሞክራሲ ስርዓትን መፍጠር ነው። ኢትዮጵያን በማፍረስ እኔ አገር እሆናለሁ የሚለው የወያኔም ሆነ በሌላም አካባቢ የሚደረግ እንቅስቃሴ የማይታሰብ ነገር ነው። የኢትዮጵያ ህዝብ 100 ምናምን ሚሊየን ህዝብ
ምናልባት ከመቶ 10 ሚሊዮን 100 ሚሊዮኑ ይሄንን ተቃውሞ በክተት አዋጅ አውጥቶ የሚዋጋው ነገር ነው። ስለዚህ የትግራይን ህዝብ የነሱ በደልና ሰቆቃ መሸፈኛ ወይም ተሸካሚ አድርገው የትግራይ ህዝብ ከዛላምበሳ እስከ ሞያሌ ከምስራቅ እስከ ምዕራብ ድረስ ተንቀሳቅሶ ከህዝብ ጋር ተዋዶ ተከባብሮ ሰርቶ ኑሮን አሻሽሎ የሚኖር ህዝብ ተጋብቶ ተዋልዶ የሚኖር ህዝብ አሁን በነሱ ኃጢአት ምክንያት እንደ ጠላት እንዲታይ አድርገው ይሄም ደግሞ እንዳይቆም ይሄም አብቃት አለበት። በቃ የትም የትግራይም ይሁን ሌላ አካባቢ እነዚህ ኢትዮጵያን በማፍረስ አገርን መሰረታለን ብለው የሚያስቡ ኃይሎች ጋር ያለ እንቅስቃሴ ህዝብ ሊያስቆመውና ወደ ሴንሱ ተመልሶ በኢትዮጵያ ውስጥ በእኩልነት ከመኖር የበለጠ ነገር እንደሌለ አውቆ የነዚህን የሰይጣን አላማ አራማጆች አንቅሮ ሊተፋቸው ይገባል። እና በዚህ የትግራይ ያሉ ኤሊቶችም ሆኑ ሌሎች ኢትዮጵያውያኖች ይሄን ነገር በማበረታታት ይሄ ጦርነት መቆም አለበት። ይሄ ጦርነት እስካለ ድረስ የሚጎዳው አሁንም ሰላማዊ ሰው ነው ከወታደሩ ይበልጥ። ወታደሩም ይሞታል ይቆስላል፣ ግን ሰላማዊ ህዝብ የበለጠ ይጎዳልና ስለዚህ የትግራይ ህዝብ ከወደፊት እጣ ፈንታው ከኢትዮጵያ ጋር የተቆራኘ ነው። ይሄ አሁኑ ትኩሳትና ያሁኑ የሚካሄደው ቅስቀሳ ሳይሆን ትክክለኛው ነገር የትግራይ ህዝብ የኢትዮጵያ አካል ነው። እኛ እኮ ትግራይ ውስጥ እኔ በ71 ዓመተ ምህረት ትግራይ ውስጥ ነበር። የትግራይ ህዝብ ከሌላው ከሰሜን ሸዋ እንደም በሰሜን ሸዋ ህዝብና የትግራይ ህዝብ የኤርትራ ህዝብ አንድ አይነት እንትን አለ። የደጋው ኤርትራ ህዝብ ለምን አኗኗራቸው ተራራው ምኑ የሰዎቹ አንድ አይነት ህዝብ ነው። ቋንቋ ትንሽ ትግርኛ እዛ ይናገራል እንጂ አንድ አይነት ህዝብ ነው። ችግሩም አንድ አይነት ነው። መፍትሄውም አንድ አይነት ነው። አብሮ በሰላም መኖር ነው። እና ይሄንን እንትን የሚሉ ሰዎች ይሄንን ሪያሊቲውን ሎጂኩን አምጥተው የትግራይን ህዝብ ከዚህ ከሰቆቃ ኢትዮጵያም ውስጥ የተቀጣጠለውን ይሄ ሀገር አጥፊ የሆነ ሰይጣናዊ ስራ መልሶ የዲሞክራሲ ስርዓት ብቻ ነው ኢትዮጵያን መፍትሄ የሚሆናት ለየትኛውም ብሔረሰብ። እንደዚህ እኮ እኛ የምንኖርበት ሀገር እኮ አንድ እቺ ትንሿ እንግላንድ እንኳን ማነው ግሬት ብሪተን እንኳን አንድ አይነት እኮ አይደሉም። ስኮትላንድ፣ ዌልስ እና ኖርዘርን አየርላንድ እንግላንድ ናቸው። አንድ ሆኖ የሚኖሩ ምንድነው የሚያኖራቸው? ዲሞክራሲ ስርዓት ነው፣ የህገ በላይነት ነው፣ የሰው ልጆች መብት መከበር ነው። እና ይሄንን ነገር አሳምኖ ህዝቡን ወደዛ አምጥቶ እነዚህ ሰዎች አንቅሮ የሚተፋበትን መንገድ መፈለግ የሁሉም እንትን ይሆናል። ይሄንንም እኛ ቃለ መጠይቅ የምናደርገው እንደው መንግስትን ቅዱስ አድርገን አቅርበን እነሱን ለመኮነን አይደለም፣ ሰው እውነቱን እንዲረዳ። ጦርነቱን የለኮሱት በእብሪት ቲፒኤልኤፍ ናቸው። ያመጡት ለመጣውም ችግር እና ሰቆቃ እልቂት ሁሉ ተጠያቂው እነሱ ናቸው። አሁንስ መቆም አለበት፣ በዚሁ መቀጠል የለበትም። ለምንድን ነው የሚቆመው? ትግራይ የኢትዮጵያ አካል ሆና ለዘላለም የምትኖር ሌላም አማራጭ የሌላት ነች። አለበለዚያ በጦርነት ነው ማለት ነው የምናልቀው። ዛሬ አሸናፊ ተሸናፊ ነገ እኮ አሸናፊ ሊሆን ይችላል፣ ተነገ ወዲያ ግን መልሶ ተሸናፊ እንደሚሆን እኮ አየነው እኮ በዚህ በሰላሳ ዓመት። ስለዚህ ይሄን ነው እኔ እንደው በተጨማሪ ለማስተላለፍ የምፈልገው። ሻለቃማም እንግዲህ በመጨረሻ አንድ ነጥብ ላንሳ። በተለይ ያው የጀነራሉ ቃለ መጠይቅ ከዚህ በላይ ብዙም ቁም ነገር ሊነሳበት የሚችል አይደለም። የትግራይ ህዝብ ነክቶ ሁኔታውን መጠበቅ ነው ያለበት እና የእርሱ ያሉትን መልእክት በሰፊው መድረስ ያለበት ይመስለኛል። እንግዲህ ሌላው የሱዳንና የግብፅ ወቅታዊ የወታደራዊ ልምምድ ነው። ኢትዮጵያን ለማስፈራራት ይሆን ምናልባትም ጦርነት መክፈት ፈልጎም ይሆን አይታወቅም። ወታደራዊ ልምምዳቸው ከአየር በተጨማሪ ወደ ምድር ዘልቆ በወታደራዊ ደረጃ የእግረኛ ልምምድ ሲያደርጉ ቆይተዋል። የናይል ዘብ በሚል ስያሜ የሰጡትን ይህን ልምምድ ለተከታታይ ጊዜ ማድረጋቸው ነው የሚነገረው። ሰሞኑን አንድ የግብፅ ከፍተኛ ጀነራል የሱዳን ከፍተኛ ጀነራል ተናገሩ የተባሉትም
በዛ አጋጣሚ መነሳት ያለበት ይመስለኛል። የያዙት የኢትዮጵያ ድንበር አለ የኛ ነው የሚሉት እሱን ያዝነው በጦርነት አሸንፈን ሳይሆን የኢትዮጵያ ጦር እግሩ ሲወጣ ጠብቀን ያዝነው እንጂ በውጊ አይደለም ብለው አምነዋል ወይም ተናዘዋል ማለት የሚቀድ ይመስለኛል። ከዚህ በኋላም ወደፊት መግፋት እንደማይችሉ ምክንያቱም የኢትዮጵያ ጦር በጣም ከባድ ጠንካራ ጦር እንደሆነ በአደባባይ ያመኑበት ሁኔታ ነው ያለው። ሁለቱ ዛልም የሚያደርጋሉ ብዙ ነገር አለ። እንደው ከዚህ አንጻር ኢትዮጵያ ምን ሁኔታ ላይ ነው ያለችው? ግብጽና ሱዳን የሚያደርጉት ወታደራዊ ልምምድ ለኢትዮጵያ ምን ያህል አደጋ ነው የሚለውን ነገር እንደው አስተያየት ይስጡበት ነው ዝግጅታችን እናውቃ። እሺ አመሰግናለሁ። ይሄ የግብጽና የሱዳን የጦር ልምምድ በሚመለከት ያው ወታደሩ ሁሉ ጊዜ ከጦርነት ውጪ የጦር ልምምድ ነው ስራው በፊዚካል ይሁን በአይምሮ እንደገና ደግሞ በጦር አሰላለፍ በመሳሪያዎች አጠቃቀም በውጊያ ስልት ይሄን ሁሉ በትሬኒንግ ነው። በቃ ሌላ ምንም ስራ የለውም። ስለዚህ ያው ወታደር ትሬኒንግ ያደርጋል። ግን አሁን ሁለቱ ኃይሎች አንድ ላይ ሆነው እንደገና ደግሞ የትሬኒንጉንም አንድ ላይ ሲያደርጉ ደግሞ ለፐብሊክ ኮንሰምፕሽን እንዲሆን ለሚዲያ ኮንሰምፕሽን እንዲሆን አድርገው የሚያደርጉት ነገር እንትን አይደለም፣ የሚሊተሪ እንትን አይደለም፣ ከፖለቲካው ጋራ የተያያዘ ነው። ከፕሮፓጋንዳው ከዲፕሎማሲው ጋራ ጫና መፍጠር ማስፈራራት ለማሳየት ነው እንጂ ሚዲያ ላይ ሳይወጣ ብዙ ትሬኒንግ ይደረጋል፣ ብዙ ልምምድ ይደረጋል። ግን ይሄኛው የማስፈራሪያም ጭምር ነው፣ ማስጠንቀቂያም ነው። እና ያው እንግዲህ ሰላምን ከፈለክ ለጦርነት ተዘጋጅ እንደሚባለው የኢትዮጵያ ወገን ሰላምን ይፈልጋል። ግን በጎን ለጦርነት መዘጋጀቱ የግድ ይላል። እና በብዙ መልኩ የኢትዮጵያ መከላከያ ኃይል እየተጠናከረ እንደሆነ ብዙ ምልክቶች ይታያሉ። ግን በወታደራዊ አመለካከትም ቢሆን ያ ቀደም ያልኩ ትሬኒንግም የህብረት ጦር ልምምድም የሚያሳየው ከፕሮፓጋንዳው እና ከማስፈራሪያነቱ ውጪ ወታደር ግን ይሄ አይሆንም ብሎ ሳይሆን ይሆናል ብሎ ነው። ልምምድም ባያረጉ ይሄ ይሆናል ብሎ እንደገና ደግሞ መንግስት በራሱ የዲፕሎማሲ መስመር በመረጃ ኔትወርክ የራሱ መረጃ ይኖረዋል። የሚያግዙትም መንግስታት ይኖራሉ፣ መረጃ ወዳጅ ሀገራት ከነሱ ጋር እንትን ብሎ የሁለቱ ሀገሮችንም ሆነ በተናጠል ያላቸውን ኢንቴንሽን አይቶ እየተዘጋጀ እንደሆነ ነው የምናስበው። የኤር ዲፌንሱን፣ የሚሳይል ዲፌንስ ሲስተሙን፣ የእግረኛ ሰራዊቱን ይህን ሁሉ እንግዲህ አይቶ መዘጋጀት የግድ ይላል። ግን ሁለቱ ሀገሮች በኢትዮጵያ ላይ ጦርነት የመክፈት ሁኔታ ግን ኤንድ እንትኑ ምን እንደሆነ ለማወቅ ያዳግታል። ግድቡን መምታት ነው ወይስ ኢትዮጵያን በሙሉ ለመቆጣጠር ነው? ምንድን ነው ጦርነቱ የመጨረሻ ግቡ የሚለው አሁንም ቢሆን እንዴት አድርገው አይተው ጦርነት እንደሚከፍቱ ለመመለስ ያዳግታል። ቢሆንም ግን ያው ለዛ መዘጋጀት ያስፈልጋል እና ማስፈራሪያም ነው ብሎ መተው አያስፈልግም። እንደገና ደግሞ ይሄን ልምምድ ማድረጋቸው ያው ጦርነትም ደግሞ ሊኖር ይችላል። የኢትዮጵያ ሕዝብ ሰራዊቱ ብቻ ሳይሆን ወይም መከላከያ ኃይሉ ብቻ እና መንግስት ብቻ ሳይሆን የኢትዮጵያም ሕዝብ ያው የሀገሩን ሕልውና ለመጠበቅ እና በተለይ ለእድገት እመርታ ሊያሳይበት ይችላል የተባለውን የአባይ ግድብን ከጥቃት ለመከላከል በአይምሮ ዝግጁ ሆኖ መጠበቅ አለበት። ስለ ሱዳን በእውነት ይሄ ጀነራል ተናገረ የተባለው ትክክለኛ ነገር ነው የተናገረው። እንግዲህ ኢትዮጵያ ሱዳንን 40 ኪሎ ሜትር 50 ኪሎ ሜትር የልማት ቦታ ገብታ ያዘች በአነስተኛ ኃይል እንዲህ የሚሊሻውን ኃይል ገፍታ ሲባል ከዛ ጋር ጠብ በለኮሱ ቁጥር ለሌላውም ጦርነት ለሚፈልገው ኃይል ሌላ ጦርነት እና የጦር ሜዳ መክፈት ስለሆነ የመንግስት ትዕግስት እና በዲፕሎማሲው ጠንክሮ መሄድ
በጣም ታክቲካሊ በጣም የተዋጣለት ነው ብዬ ነው ማምነው። እና እንደተባለውም ባለፈውም በቃለ-መጠይቅ ላይ እንደዚሁ የሱዳን ነገር ኢትዮጵያን በጣም አሳሳቢ በወታደራዊ እይታ ወይም ታክቲካሊ በጣም አደገኛ ከሆነ ኢትዮጵያ መከላከያ እርምጃ እንደሚወስድ የታወቀ ነው። ግን ጥቅምና ጉዳቱን አመዛዝ ነው ለታገሱት ይመስለኛል። እንደተባለውም ሱዳን አሁን መሬት ሲለቁ እኔ እየተከተልኩ ነው ያዝ ነው እንጂ አልተዋጋንም እንዳሉት፣ እንግዲህ የኛም ሰራዊት አፍጥጦ ሲሄድ ሳይዋጉ እንዳመጣጣቸው ሊሄዱ ይችላሉ። ከተዋጉም ደግሞ ያው ያለ መስዋዕትነት ድል የለም። በመስዋዕትነቱ የኢትዮጵያን ዳር ድንበር የሚያስከብር ኃይል እንዳላት ኢትዮጵያ የታወቀ ነው። ከኃይልም ደግሞ ከምድር ኃይል በላይ ደግሞ እግዚአብሔር ኢትዮጵያና ኢትዮጵያን አንድነት ይጠብቃል። ህዝቧም የከፋ ነገር ከመጣ በክተት አዋጅ እንደ አባቶቹ እንደ አያቶቹ ዘምቶ ኢትዮጵያ እንደሚከላከላት ምንም ጥርጥር የለውም፣ ሙሉ እምነት ነው ያለኝ በዚህ በኩል። እና የነሱን እንትን ግን ያው በቅርብ መከታተል ያስፈልጋል። እንትን ማለት ግን መሸበር ግን አያስፈልግም ነው ማለት። ሻለቃ ማሞ ለማ በጣም ነው ማመስግነው። የሌተናል ጀነራል ጻድቃን ገብረትንሳኤ የሰሞኑን ቃለ መጠይቅ መነሻ አድርገን ብዙ ሐሳብ ተለዋውጠናል። ወደፊትም እንግዲህ ወታደራዊ ነክ የሆኑ ጉዳዮችን ስናገኙ ደርሶ መምጣታችን የማይቀር ነው። ስለዚህ እንደ ሁሌ ሁሉ እንደሚተባበሩን ተስፋ አደርጋለሁ። ሻለቃ ማሞ ለማ የቀድሞ ሰራዊት ከፍተኛ ወታደራዊ መኮንን፣ ለጊዜው እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እኔም በጣም አመሰግናለሁ ሁላችሁንም፣ እግዚአብሔር ይስጥልኝ። ተመልካቾቻችን፣ የትኩረት ዝግጅታችን ከቀድሞ የጦር ከፍተኛ መኮንን ከሆኑት ከሻለቃ ማሞ ጋር ያደረግነው ቆይታ ነበረ። ስለተከታተላችሁን ከልብ እናመሰግናለን። ከዋሽንግተን ዲሲ ከቴክኒሽያን ሰውነት ተመስገን ጋር መሳይ መኮንን ነበርኩኝ። ጤና ይስጥልን።